ቀራንዮ ላይ ታየ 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 በጎልጎታ ላይ ታየ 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 የዓለም መድኃኒት የጌታ ትንሣኤ። ዛሬ እንግዲህ በዓል እንደተገናኘ ነውና እግረ መንገዳችን ስለ በዓል እናወራ። ምን ይመስል ነበር በዓል? እንዴት ነበር የምታሳልፉት? በጣም ቆንጆ ነው የምናሳልፈው። እኔ ጎበዝ ሚስት ነበርኩኝ፣ ራሴ ላደንቅና በበዓል ሁሉ ነገር ማድረግ ወዳለሁ ስቲል አሁንም። እና እሱ አንዳንድ ጊዜ ለበዓል አይኖርም። እሺ። ወይ አንዱ ሀገር ይሄዳል ወይ አንድ አሰልጣኝ ነው። እኛ ግን በደንብ ነው የምናከብረው። ሁሉ ነገር አድርገን በበዓሉ የሚገባው ነገር አድርገን እናከብራለን። ደስ ይላል በጣም። በበዓል ወቅት የነበረውን ነገር እንደው መለስ ልጆቹ አዲስ ልብስ ይገዛላቸው ያለውን ነገር ሲያጫውቱ በጣም አዲስ ልብስ መግዛት፣ በግ መግዛት ምን ማለት በጣም በቃ ልጆቹ ልጆች ናቸው። ደስ ይላል። ሁሉም ነገር አቅሜ በፈቀደ መንገድ ያደርጋል። እና ልብስ ለብሰው ምን ብለው ዘንጠው እንደዚህ ማየት ይፈልጋል እሱ። እኛም ደስ ይለናል። እንደዛ ነው ያሳደግናቸው። ምን ሮም ጥሩ ነበረ፣ እንዳሁኑ አይደለም። ሁሉ ነገር ጥሩ ነው። በጥሩ ነው የሚያሳለፍነው። 42 ዓመት ቀላል አይደለም። በጣም የሚገርም በጣም ጥሩ ነው ያሳለፍነው። እግዚአብሔር ይመስገን። እንደው ጋሽ ወንድማገኝ ቀደም ሲልም መረጃው ነበረኝ እንደታመመ እና ምንድን ነው የህመሙ መንስኤ? አሁን እዚህ ጋር የማየው በኦክሲጅን ነው የተነፈሰው። ልብ ነው የልብ ከዚህ ልብ ነው እንግዲህ አሁን 11ኛ ወሩን ያዘ 11ኛ ነው ወሩ ያዘው እና ወደ 6 ጊዜ ሆስፒታል ተኝቷል። እዚህ ICMS ኢንተርናሽናል በቃ እነሱም አቅማቸውን ያደንትን ያሉትን አደረጉ። ሌላው አቅም ካለ ወደ ሌላ ሀገር ሄዶ ለመታከም ስላሉ እሷ ናት። እሷም ሐኪም ስለሆነች እሷ ናት በብዛት የምትከታተለው። ሐኪም ነሽ አንቺ? አዎ ነርስ ናት። አዎ ነርስ ነሽ። እሺ እንግዲህ እግዚአብሔር እንደፈቀደ ነው። ስለዚህ ከባለሙያ እንስማ የአባቷን ችግር። ባለሙያ ስለሆነች እሷ በጣም እራስሽን አስተዋውቂ እስኪ። እኔ ሰላም ወንድማገኝ ይባላል። እሺ እኔ ወንድማገኝ የመጨረሻ ልጅ ነኝ። እሺ በሙያሽ ያው ነርስ ነሽ። የት የተማርሽው? የተማርኩት ኪያሜድ ነው። ኪያሜድ የት ነው የምትሰራለሽ? አሁን ተማሪ ነኝ አዲስ አበባ ዩኒቨርሲቲ ማስተርስ ተማርሽ ነው? የተማርኩ ነው። እሺ የማት የተማርሽ ነው? እየሰራሽ አይደለም ማለት ነው? አይደለም። እሺ ስለ አባትሽ ነው የምንገርኝ እስቲ። እሱ ከዚህ በፊት የልብ ችግር የዛሬ 11 ዓመት ተከስቶበት ነበር። ከዛ ላይ ሆስፒታል ገብቶ በመድኃኒት የተወሰነ ለውጦች ነበሩት እና ከዛ ላይ በሂደት ያው የተጎዳው የልቡ ቦታ እየደከመ መጣ እና የልቡ የጡንቻው አካል ደም የመርጨት አቅሙን እየቀነሰች መጣ እና ያ ነገር እየተባባሰ በመጣ ቁጥር የሚረጨው ደም በጣም በማነሱ የተነሳ ጡንቻው እየዛለ ስለመጣ የተወሰነ አሁን ልቡ ላይ ዲቫይስ አለች የምትገጠም ለመርጨት ባትሪ የሚባለው ነው። አዎ ባትሪ ያው ሪትሙን ለማስተካከል ያ ደግሞ እንደ ምንድን ነው የሚባል አሲስት ታደርጋለች። አሲስታንት ነች እና ለመርጨት አሲስት ታደርጋለች። አሁን እሱን ነበረ ለማስደረግ ጥረት እያደረግን የነበረው። እዛ ሐኪም ቤትም አይተውት ያው የሚረጨው የደም መጠን በጣም አነስተኛ በመሆኑ የተነሳ ያ ማሽን ካልተገጠመለት ፌል እያደረገ ይመጣል የሚል ነገር ነበረ። ስለዚህ አሁን እኔ ምንድን ነው ያደረኩት እንደ ካሉ ዶክተሮች ጋር ኮሚኒኬት አድርጌ ምን ያህል እንደሚፈጅ ምን እንደሚያስፈልገው እና እዛም ከሄደ በኋላ ምን እንደሚሰራለት ተነጋግረን ከነሱ ጋር ጨርሰናል። አሁን ምንድነው ያው የተጠየቀ ነው የብር መጠን በጣም ከፍተኛ ስለሆነ እኛ ደግሞ ኦሬዲ ብራችንን ወደ 300 ሺህ አካባቢ የሚያህል ICMC ጨርሰናል በቃ ያለንን ማለት ነው። እና ያንን የብር መጠን ለማግኘት በጣም ከባድ ሆነብን። የተወሰኑ ገንዘቦች አግኝተናል። አሁን ደግሞ ይጎደላል ሱን ከሞላን ያው ሰርተን ይሄንን ፕሮግራም የሚመለከቱ ምንካቱም ይሄንን የማያውቁ ሰዎች ይኖራሉ። አሁን ማገኝን የሚያደንቁ በውጭም ዓለም የሚኖሩ ለሱም ክብር ያላቸው አሁን ያለበት ሁኔታ የማያውቁ ሰዎች ይኖራሉና በዚህ አጋጣሚ እንደው ያለውን ነገር ትንሽ በተብራራ መልኩ ብትነግሪያቸው ምክንያቱም የሚያግዘንም ሰው ካገኘን በዚህ አጋጣሚ ለማለት ነው። ምን ያህል ገንዘብ ነው የጠየቃችሁት?
የተጠየቅነው ሰርጀሪ ብቻ $12,000 በላይ ነው የተጠየቅነው ለሰርጀሪ ብቻ። ሌላ ሌላ ህክምናዎች አሉ፣ የሚሰሩ ህክምናዎች፣ ቼክአፖች ምናምን አሉ። እነሱን ለማድረግ ራሱ በትንሹ አንድ ቼክአፕ $400 ነው ብሎ ነው ዝርዝሩን ይላከልኝ። ከዛ እዛ ሲሄድ ፕሌን አለ ምን በጣም ብዙ ወጪ ነው የጠየቁንና አሁን እኛጃችን ላይ ያለው ከ360,000 በላይ አይደለም እኛ ቢያንስ ከ600,000 ብር በላይ ያስፈልጋናል። 1 ሚሊዮን ብር በላይ አክባቢ ይፈልጋል ለማናው አልሞስት ይጠጋል ወደዛና አሁን እጃችን ላይ ባለው መጠን ያው ይሄዶ ሰርጀሪውን የማረጋቀሙ ስለሌለው ያው የሚወዱትም አድናቂዎቹም እንደ ቤተሰብም ልጆች ይብሉ ያሳደጋቸውም ተጫዋቾችም ጓደኞችም ይሄንን አይተው እንዲረዱትና ያው የተሻለ ህይወት እንዲኖር ቢያገዙት ጥሩ ነው ብዬ ነው ማሰብ። አዎ እንግዲህ ተመልካቾቻችን እንደሰማችሁት ጋሽ ወንድማገኝ አሁን ታሟል። በኦክሲጅን ቀዛ የተደረገለት ነው እዚህ አሁን ያለው። ቀረም ሲል ቤተሰቡም እንደነገረን ያላቸውንም ገንዘብ በርካታ ገንዘብ ለህክምና አውጥተው አሁን ለተሻለ ህክምና ወደ ህንድ ሀገር ሄዶ መታከም እንደሚገባው ዶክተሮቹም ነግረውታል። ነገር ግን ወደዛ ሄዶ ለመታከም ከአንድ ሚሊዮን ብር በላይ ያስፈልጋል። እጃቸው ላይ ያለው ገንዘብ ወደ 300 ምናምን ሺህ አካባቢ ነው። ተጨማሪ ወደ 600 ሺህ አካባቢ የሚጠጋ ገንዘብ ያስፈልጋል። ስለዚህ ሁላችንም እንደ እግዚአብሔር ፍቃድ ተረዳርተን ተጋግዘን ህይወት የማትረፍ ስራ ብንሰራ መልካም ነው ብዬ አስባለሁኝ። ጋሽ ወንድማገኝን መርዳት የምትፈልጉ ካላችሁ ከታች በስክሪኑ ስር በመናስቀምጣው ስልክ ቁጥር እየደወላችሁ ከቤተሰቡ ጋር እየተገናኛችሁ ያላችሁን ማድረግ የምትችሉት ነገር እንድታግዙት በዚህ አጋጣሚ በእግዚአብሔር ስም ጠይቃለሁኝ። ዛሬ እንግዲህ በዓል ነው። ጋሽ ወንድማገኝ እንደው በጣም የሚገርመው ምን ያህል አመት ነው በእግር ኳስ ህይወት ውስጥ ያሳለፍከው? ምን ያህል አመት? ብዙ አመት ነው። ስንት አመት ይሆናል እስቲ አግዙት። እንዴ እኔ ሳቆ ጀምሮ ስንት አመት ምን ያህል አመት ለኢትዮጵያ እግር ኳስ አስተዋጽኦ አበረከተ? 45 46 አመት ማለት ይሆናል። እንግዲህ እኔ ሳላቀው ወይ ብዙ ተጫዋች ነው እሱ። 46 አመት ኢትዮጵያ እግር ኳስ አገልግለሃል? 46 አመት ያገለገልከው የኢትዮጵያ እግር ኳስ አንተን እንደው ምን ጥሪት አተረፈልህ? ውለታህን በምን ከፈለልህ? ምን አገዘ? ድሮ ይሰራባቸው የነበሩ ክለቦች የረዱት የድሮ ተጫዋቾች፣ የሰፈር ነዋሪዎች፣ በአሜሪካ የሚገኙ ሜክሲኮ ተወላጆች፣ በአሜሪካ የሚገኙ የእግር ኳስ ቡድኖች፣ በአውሮፓ የሚገኙትም እንደዚሁ በማህበር የተደራጁ እሱን ለመርዳት ብዙን ጥረት ያደረጉ ገንዘብም የላኩልን መብራት ኃይል ቡድን ፌዴሬሽንም የተለያዩ ሌሎች ክለቦችም ያቀማቸውን ተጫዋቹ ሳይቀር ያቀሙን ከደሞዙ ላይ እያነሳ የሰጠበት ሁኔታ አለ። አሁን እኛ ችግሩ ብሩ መምጣቱ ሳይሆን በየቀኑ የሚገዛው መድኃኒት በጣም ብዙ ነው የምናወጣው መድኃኒቶች፣ ምክንያቱም በዛ መድኃኒት ህይወቱን ማቆየት ስላለብን ማለት ነው። ያንን እያደረግን ከስር ከስሩም እየሰጡን ያሉም አሉ። እነሱን በጣም ነው የምናመሰግነው። እግዚአብሔር ይስጣችሁ እንላለን። በዚህ አጋጣሚ ጓደኞቹም አሉ አሁንም ድረስ ከጎኑ የማይለዩ እነ ባህብቱ እነ ሸረፍ ሁሉም ጓደኞቹ አሉ፣ ቤተሰቦቹ፣ ወንድም እህቶቹ እስካሁን ድረስ አጠገቡ ያሉ አሉ። አሁንም ድረስ ማለት ነው አባቴ ሰው አላጣም፣ ጓደኛ አላጣም። አሰልጣኝ ማህበርም ፌዴሬሽን እነሱም ሁሉም ደረሱ እነሱ ናቸው። ግን በቂ አይደለም። በቃ አሁን ምንድነው የሚያደርጉልን እያለ የሚወጣውን በዛው መጠን ነው የምንገዛቸው መድኃኒቶች በየጊዜው በጣም በቃ ካቀማችን በላይ ነው። እና እነሱ መድኃኒቶች ካልወሰደ ደግሞ መቆየት ከባድ ነው ለሱ፣ ምክንያቱም በሱ ነው እስካሁንም ያለው። እና ያንንም እያወጣን እዚህም እየተካለን ህዝቡ እየረዳን ያለው ለረዱንም እናመሰግናለን። በጣም ነው እናመሰግነው። ከዛም በተረፈ ግን ያው የኢትዮጵያ ህዝብ ላረገለት ውለታ የቻለውን ያህል እየከፈለ ነው። አቅሙ አነሰም በዛም ሳይል እያደረገለት ነው። ያው እኛ በቂ ስላልሆነ አሁንም እየጠየቅን ያለ ነው። ለዛ ነው እንጂ ለአባቴ በጣም ጓደኞቹ የሚያውቁት ካቀማቸው ያላቸውን ሁሉ አድርገዋልና እነሱንም እናመሰግናለን። አዎ እግዚአብሔር እንግዲህ ጤናህን ይመልስልህ ጋሽ ወንድማገኝ። ኢትዮጵያውያን እንግዲህ አንተ ላደረከው ውለታ አካባቢህ ላይ ያሉት ጓደኞችህ፣ ወዳጆችህ፣ ማህበሩም ጠቅላላ ስላደረጉት ወይም እያደረጉት ስላለው ነገር ሁሉ እኔም በጄቲቪ ኢትዮጵያ ስም እጅግ አድርጌ ክብሬንም ምስጋናዬንም ለማቅረብ እወዳለሁኝ። አሁንም በቀጣይ እንግዲህ የጋሽ ወንድማገኝን ለማትረፍ ወደ ህንድ ሀገር ሄዶ ለመታከም ይችል ዘንድ
ሁላችንም የምንችለውን ያህል ማገዝ ብንችል ጥሩ ነው። የባንክ ሂሳብ ቁጥር ካላችሁ ምናልባት እሱንም መናገር ከቻለን የባንክ ሂሳብ ቁጥሩንም እንግዲህ ከታች የምትመለከቱት የየት ባንክ ነው? የኢትዮጵያ ንግድ ባንክ ነው። የባንክ ቁጥሩ 1000050766962 ነው። በድጋሚ 1000050766962 ነው። እንግዲህ በዚህ የባንክ አካውንት ቁጥር የምትችሉትን ነገር ለማገዝ ሞክሩ። ስልክ ቁጥሮቻቸውንም እናስቀምጣለን። በመላው ዓለም የምትገኙ ኢትዮጵያውያን እዚህ ኢትዮጵያም ያላችሁ እንግዲህ ጋሽ እንደማገኘን ለማገዝ ሁላችንም بنረባረብ መልካም ነው ላለሁኝ። እንደው በዚህ አጋጣሚ ዛሬ በዓል ነው፣ እግዚአብሔር በፈጽሞ ይማረህ ጋሽ እንደማገኝ። እንግዲህ ለበዓል ነው የመጣ ነው። ለበዓል ስንመጣ ቀረም ሲል የቡና ኢንተርናሽናል ባንክ የበግስጦታ አብርክቶልናል። ኦዚ አላፊነት የተሰነየ ግል ማህበር ደግሞ አዲስ ፋብሪካ ነው። እንግዲህ ባለቤቶቹ ከአውስትራሊያ መጥተው በጣም ጥሩ የሆነ ፍራሽ ያመረቱ አሁን በከፍተኛ ሁኔታ ወደ ገበያ ተቀላቀለ ያለ ፍራሽ ነው። ኦዚ ፎምም እንዲሁ ይመቻቹ ብሎ ስጦታ አብርክቶላቸዋል። በተጨማሪም ሀበሻ ቢራ ቤታችን እንደዚህ የደመቀ እንዲሆን ስላደረጉልን እጅግ አድርገን እናመሰግናለን። ማዘርላንድ አግሮ ኢንዱስትሪም የባልትና ውጤቶችን አበርክቶልናል፣ እጅግ አድርገን እናመሰግናለን። ቀሪ ስጦታዎች አሉን። ቡና ኢንተርናሽናል ባንክ ለበዓል ስጦታ እንዲሆን ብሎ የ5000 ብር ስጦታ አበርክቶላቸዋል። እንዲሁም እንግዲህ ቀደም ሲል እንዳልነው ኦዚፎ ማላክኒት የተሰነ የግል ማህበር ባለቤቱ አቶ መስፍን ሰበከ ሌላ ለበዓል ስጦታ ይሆን ዘንድ የ5000 ብር ስጦታ አበርክቷል። በተጨማሪም ጄቲቪ ኢትዮጵያም እንዲሁ ለበዓል ይሆን ዘንድ የ5000 ብር ስጦታ ዛሬ የ15000 ብር ስጦታ አበርክተናል። እግዚአብሔር ይስጥልን። እንታለ እግዚአብሔር ይስጥ። እናመሰግናለን። በጣም እግዚአብሔር ይስጥ። እድሜና ጤና ይስጥክ። አሜን። ለሰጪዎችም ደግሞ እግዚአብሔር ይስጥልን። አሜን። የተባረኩ ያርጋቸው። አሜን። ጋሽ ወንድማገኝ መልእክት አለ? ለሰጡን ሁሉ ላደረጉልን ሁሉ ምስጋና አቀርባለሁ። ምክንያቱም እያንዳንዱ ነገር ከእጅ ሲወጣ እንደ ቀላል ነገር ነው የሚታየው፣ ግን በኋላ ስታየው ራሱን የቻለ መጽሐፍ ነው። መስጠት መታደል ነው። ለሁሉም መረዱኝ። እግዚአብሔር ምስጋናቸውን እንዲከፍላቸው አመሰግናለሁ። ሁሉም ለረዱን እስካሁን አባቴንም ለደገፉት ግዴታ ገንዘብ መሆን አይጠበቅበትም። ደውሎ አይዟችሁ ብቻ ላሉን ሁሉ ከጎናችን ለነበሩ በችግራችንም ጊዜ ከአጠገባችን ላልተለየው የኢትዮጵያ ሕዝብ ለጓደኞቹ ለአብሮ አደጋችን ለቤተሰቦቻችን ለሁሉም ለኢትዮጵያ ሕዝብ ሁሉ እግዚአብሔር ይስጣችሁ። እናመሰግናለን። በቃ እንኳን እናንተ ኖራችሁልን መልካም በዓልም ይሁንላችሁ። እኛንም በበዓል መጥቶ ጆሲ ለጎበኘን ራሱ ለሱም መልካም በዓል ብቻም አይደለም፣ አምላክ እድሜ ይስጥ ጤና ይስጥ። አንተ ሰውን እንደጎበኘክ እግዚአብሔር አንተን ይጎብኝክ። ከበሉም ቦታ መቤት ይጥቀደምልህ እና በሁሉም ነገር ላገዛችሁን ጠቅላላ እግዚአብሔር ይስጣችሁ። ከጎናችን ስለነበራችሁ እናመሰግናለን። እንግዲህ እግዚአብሔር ይስጥልን። ጋሽ ወንድማገኝ እግዚአብሔር እድሜና ጤና ይስጥህ። እንግዲህ ኢትዮጵያ ለኢትዮጵያ ህዝብ ለኢትዮጵያ ላደረከው ውለታ ለእናመሰግን የመጣ ነው። እግዚአብሔር ይስጥልን እድሜና ጤና ይስጥልን። ለኢትዮጵያ ስላደረከው ነገር ሁሉ እናመሰግናለን። እኛ የኢትዮጵያ ልጆች እናመሰግናለን እና ከብራሃለን። መልካም የትንሳኤ በዓል እመኝላችኋለሁ። እንግዲህ ጋሽ ወንድማገኝ ድነህ ደግሞ ቁጭ ብለን በጤና ስለ ህይወትህ እንደምናወራ ተስፋ አደርጋለሁኝ። መልካም በዓል ሁላችሁ። መልካም በዓል ሁላችሁ። እናመሰግናለን። ወይ ከበረሽ ሰላሳ ተምሮሽ
መድኃኒት የጌታ ትንሣኤ የጌታ ትንሣኤ በለተ ፋሲካ ለጌታ ትንሣኤ